سلام تملكاتوچاچن نقاط پروگرام تجمرال በኮቪድ በሽታ ከተያዙ ሰዎች ውስጥ ነኝኔ በሀገራችን ውስጥ በጣም ብዙ ቀውሶች ነበር አስከትሎ ይዞ የመጣው የጆይ ማከል ውስጥ የገባሽበት ምክንያት ስንሰራ የነበረው ባሰዳደር ላይ ነበር ሰራ ይቆየው 18 አመት ሙሉ ሁሉ ነገር የዘሚነች አንድ ነገር እንዳትሆን የህዝብን ጸሎት ፈልጋ ነበርና የልጆቻችን አኪም ለኔ አይነት ያንግ ባለሙያ ለማደግ ለመማር ለሚፈልግ ሰው ብዙ ለሰን ነበር ምንድነው ግን ያለው ትልቁ ክፍተት ትምህርት ቤቶች ላይ ወላጅ የማያቀው ትውልድ እንዴት መንግስት እንዴት ማህበረሰብ ላይ ያቆይሽ ነገሩን እውነት ከመፈረጃችን በፊት ለመረዳት ሞክረናል ወይ አውራቸው አለቀሰ ተጫወተ እንግዲህ ልጆችን እንዴት አንድል ማረግ እንዳለባቸው አንደኛው ምንድነው ትምህርት ቤቱን ማስቀጠል ስለዚህ ጉዳይ አለማወቁን የማያቀ ብዙ ሰው አለ በያምናለሁ ያ አንፃ አብዛኛው ፐርፐዙ የሚሆነው ለሬንታልና ለኦቲስቲክ ልጆች ኮምፎርታብል የሆነ ኢንቫይሮንመንት ያዘ ነው የሚሆነው ይሄ ድርጅት በሚያልቅ ጊዜ እያንዳንዱ ሰው እዚህ ነገር ላይ አሻራዬን አስቀምጫለሁ ብሎ እንዲል ነው ምንፈልገው የዘሚን መሞት ባዘን በለክሶ ብቻ መግለጽ ያለብን አይመስለኝም አጠገባችሁ ነን ከጎናችሁ ነን ቢሉ ደስ ይለኛል መቼም ችግር ካለ ሁሉ ጊዜ መፍትሄ አለ የህይወት ጫናዎቻችን ምንድናቸው የሚለውን መለየት አንድ ሰው ጭቃ ውስጥ እየሰመጠ ጅን ስጠኝ ላድን ስትዩ ጁን ላይ ሰጥ ይችላል ቤተሰብ ነው የማህበረሰብ የሀገር መሰረት ንቁ ቤተሰብ ንቁ ቤተሰብ ንቁ ቤተሰብ ንቃት የቤተሰብ ፕሮግራም እሁድ ከምሽቱ 2 ሰዓት ይጠብቁን